ሰላም ተማሪዎች እንዴት ናችሁ? በዛሬው ቪዲዮችን የምናየው የግሬድ 10 ሂስትሪ ቻፕተር 5 or unit 5 global and regional developments since 1945 የሚለውን ቶፒክ ነው። እንግዲህ ቻፕተር 5ን እንደ ርዕሱ እንደሰማችሁት ግሎባል ዓለም አቀፋዊም ሆነ ሀገር አቀፋዊ ዴቨሎፕመንት ወይም እድገቶች ከ1945 ጀምሮ የሚለው ነው። So introduction partን ስናየው some of the most significant historical developments in the world since the 1945 has been presented in this unit. እንግዲህ እዚህ ዩኒት ላይ የምናየው ከ1945 ጀምሮ ያሉ ዓለም ላይ ያሉ በዓለም ታሪክ የነበሩ እድገቶችን ነው። The formations of the United States organizations and its organs outlined at the beginning of the unit. በመጀመሪያው ዩኒት ላይ የምናየው ስናየው ታዩታላችሁ። በመጀመሪያው ዩኒት ላይ የምናየው እንግዲህ ዩናይትድ ኔሽንስ ኦርጋናይዜሽንስ እንዴት ነው የተቋቋመው፣ በውስጡ ያሉት ኦርጋኖች በውስጡ ያሉት አባላቶች ውስጥ እነማን ናቸው የሚለው እናያለን። Since 1945 there has been several peace deals, both successful and unsuccessful, wars and revolutions, both with positive and negative outcomes. ከ1945 ጀምሮ ደግሞ የተለያዩ የሰላም ስምምነቶች ተደርጓል። እነዚህ ሰላም ስምምነቶች አንዳንዶቹ በሰላማዊ መልኩ በእሽታ ያለቁ ወይም ሰክሰስፉል በተሳካ ሁኔታ ያለቁ ሲሆን አንዳንዶቹ ደግሞ ያላለቁ ናቸው። እንደዚሁም ደግሞ ዋርስ ኤንድ ሬቮሉሽንስ ጦርነቶችና ብዙ አብዮቶች ነበሩ። ቦዝ ዊዝ ኔጌቲቭ እነዚህ ጦርነቶችም አብዮቶችም እንግዲህ ሁለቱም ጥሩ መጥፎም የሆነ አሉታዊም ወይም አወንታዊ የሆነ አውትካም ውጤት ነበራቸው ማለት ነው። The unit primarily focus on the history and characteristics of the world war. በዋነኝነት ይሄ ዩኒት በቃ የሚያተኩረው ስለ ቀዝቃዛው የዓለም ጦርነት ምን አይነት ታሪኩና ምን አይነት ባህሪ ያለው የሚለው ነው። It includes the following key points. በውስጡም እነዚህ ከዚህ በታች ያሉትን አስፈላጊ ቁልፍ የሆኑ ነጥቦችን ይዛል። አንደኛ the United Nations and its foundations. United Nations የምንለው እንዴት ነው የተፈጠረው? ሚሽን አላማው ምንድነው? ቫልዩ ኤንድ አኮምፕሊሽመንትስ አላማውና ይዞ የመጣው ነገር ግቡ፣ እንደዚሁም አኮምፕሊሽመንት ወይም ለግብ የደረሰባቸው ነገሮች the emergency of superior powers and the starts of the cold war። ከዛ ደግሞ emergency of superior powers ወይም እነዚህ የበላይ ኃይል የምንላቸው የተፈጠሩበት ጊዜ እና the starts of the world war እና የቀዝቃዛው ዓለም ጦርነት ጅማሩ ጃፓን፣ ቪየትናም፣ ቻይና፣ Korea and non-allied movement or NAM and the Arab-Islamic War and the fall of communism in Asia during the Cold War. ሌላኛው እነዚህ ጃፓን፣ ቪየትናም፣ ቻይና፣ ኮሪያ እና non-allied movement የምንላቸው ወይም ደግሞ ጦርነቱ ላይ አንሳተፍም ያሉ እነዚህ non-allied movement የምንላቸው እንደዚሁም በአረብና በእስራኤሎች መካከል የተደረገው ጦርነት ከዛ ደግሞ the fall of communism in Asia ውስጥ በቀዝቃዛው ዓለም ጦርነት ጊዜ የኮሙኒዝም መውደቅ እንዴት ነበር የሚለውን እነዚህን ሁሉ ነገሮች በዚህ ዩኒት ላይ እናያለን። ዩኒት ለርኒንግ አውትካም ምንድነው ስንል ተማሪዎች ይሄን ዩኒት ከጨረሱ በኋላ ምን አይነት ነገር ወይም ይሄን ዩኒት ተምረን ከጨረስን በኋላ ተማሪዎች ስለምን ነገር ያውቃሉ ስንል at the end of this unit the students will be able to ምን እንረዳለን evaluate the socio-economic features of the world in the post-world war second. አንደኛ ከሁለተኛው ዓለም ጦርነት በኋላ ያሉ የሶሾ ኢኮኖሚክ ባህሪያቶች ዓለም ላይ እንዴት ነበሩ የሚሉት ኤቫሉዌት ማድረግ ይችላሉ። examine the political conditions of the world during the cold war ከዛ ደግሞ በኮልድ ዋር ወይም በቀዝቃዛው ዓለም ጦርነት ጊዜ የነበረው ፖለቲካል ኮንዲሽን ወይም የፖለቲካዊ ሁኔታ ምንድነው የሚለውን እናያለን። assess the sweeping changes that took place in the contemporary worlds took place in the contemporary wars እንግዲህ ከኮልድ ዋር ጦርነት በኋላ ዓለም ላይ አሁን ድረስ ያለ ኮንቴምፖራሪ ወርልድ አሁን ድረስ ያለ ዓለማችን ላይ በዛ ምክንያት የመጡ ለውጦች ምን አሉ የሚለው እናያለን። identify and discuss the major contemporary historical issues of the world አሁን ላይ ዓለማችን ላይ ያለውን ታሪክ ወይም ታሪካዊ ጉዳዮችን እናያለን። examine the major problem facing the contemporary world አሁን ላይ ዓለማችን እያጋጠማት ያለው ችግር ምንድነው የሚለውን assess the political and socio-economic developments in the Middle East ሌላኛው ደግሞ በማዕከላዊ ምስራቅ ያለ ፖለቲካና የሶሾ ኢኮኖሚክ ዴቨሎፕመንት እንዴት ነው የሚለውን እናውቅበታለን ማለት ነው። ሶ ይሄንን ካልን የምናውቀው ነገሮች ካወቅን ስለዚህ ዩኒት ምን እንደሚያወራ ካወቅን 5.1 ላይ ደግሞ the United Nations Organizations formations, missions, principles and achievements የዩናይትድ ኔሽን ኦርጋናይዜሽን ፎርሜሽኑ እንዴት ነው የተፈጠረው፣ ሚሽኑ አላማው ምንድነው፣ ፕሪንሲፕል ያለው ህጎች ምንድነው፣ አቺቭመንት ያሳካቸው ነገሮች ምንድነው የሚሉትን እናያለን ማለት ነው። ሶ ስንጀምር
The United Nations is a global organization that was established in the 1941 in the 1945 እንግዲህ United Nations ግሎባል ኦርጋናይዜሽን ዓለም አቀፍ ኦርጋናይዜሽን ወይም ዓለም አቀፍ ድርጅት ነው። የተቋቋመው የተመሰረተው በ1945 ነው። There are currently 193 UN member states አሁን ላይ 193 የሚሆኑ የዩኤን አባል ሀገራቶች በውስጥ ይገኙበታል። The United Nations missions and operations are driven by the goals and ideals outlets in the founding charter እንግዲህ የዩናይትድ ኔሽን ሚሽኑን ወይም ይሄ አላማውን እንደዚሁም ተግባራቶቹን ጎሎቹን እቅዶቹን የሚያሳካው በዩናይትድ ኔሽን ቻርተር አለ ወይም የዩናይትድ ኔሽን ህገ መንግስት የተቀመጠ አለ በዛ ላይ በመመራት ነው ማለት ነው። The procedures of the United Nations was the League of Nations which existed from 1926 to 1946 and failed to achieve its most fundamental goal of preventing another global wars እንግዲህ ካስታወሳችሁ የአንደኛው ዓለም ጦርነት ዩኒት 4 ላይ ተናል አይደል? የአንደኛው ዓለም ጦርነት እና የአንደኛው ዓለም ጦርነት የተቋቋመው ዩናይትድ ኔሽን ሊግ ኦፍ ኔሽን የሚባል የተቋቋመ ኦርጋናይዜሽን ነበር ለመጀመሪያ ጊዜ ከዛ የቀጠለ ነው ዩናይትድ ኔሽን። ነገር ግን ይሄ ሊግ ኦፍ ኔሽን ከ1926 እስከ 1946 ብቻ ነበር ማገልገል የቻለው። ይሄ የሚሆነበት ምክንያት ዓለም ላይ የነበሩ ጦርነቶችን ወይም ያሰበውን ጎል ድርጅቱ ማሳካት ስላልቻለ ከሱ ቀጥሎ ዩናይትድ ኔሽን ተመሰረተበት ማለት ነው። ሊግ ኦፍ ኔሽን ከዩናይትድ ኔሽን በፊት የነበረው ሊግ ኦፍ ኔሽን ነበር ማለት ነው። The League of Nations had several weaknesses that finally led to its dismiss. League of Nations እንግዲህ መጨረሻ ላይ እንዲወድቅ አገልግሎቱን እንዲያቆም ያደረጋቸው በራሱ የነበረው ድክመት ነበር። Among these ከነዚህም ውስጥ the first one was the inability of the world's most powerful governments to join the league and most notably the United States. አንደኛው ምንድነው ዓለማችን ላይ የነበሩ በዛን ጊዜ ዓለማችን ላይ የነበረ ሀያል የሚባሉ ሀገራቶች ወይ መንግስታቶች ሊግ ኦፍ ኔሽንን መቀላቀል ስላልቻሉ ነው። ለምሳሌ አሜሪካ ዩናይትድ ስቴትስ ሊግ ኦፍ ኔሽን ውስጥ አልገባችም ነበር። Second, during the 1930s, League's members were hesitant to strongly denounce Japan's, Italians and Germans' aggressions. ከዛም በላይ ደግሞ በ1930 ሊግ ሜምበርስ were ከዛም በላይ ደግሞ በ1930 የሊግ ሜምበሮቹ ወይም ሊግ ኦፍ ኔሽን አባል የነበሩ ሀገራቶች የሊግ ኦፍ ኔሽን ላይ የተቀመጠውን ህግ ለማክበር አልፈቃደኛ አልነበሩም። ለምሳሌ ጃፓን፣ ጣሊያን እና ጀርመን አግሬሽን ለምሳሌ ጃፓን ማንቹሪያን ወራ ነበር ቻይና ማለት ነው። ጣሊያን ደግሞ ኢትዮጵያን ወራ ነበር። ጀርመንም እንደዚሁም ሌላ አግሬሽን ፈጥራ ነበር ወረራ ፈጥረው ነበር። ስለዚህ የሊግ ኦፍ ኔሽንን ህግ ጥሰው ነበር ማለት ነው። ይሄን ይመስላል። ቀጣይ አሁን ዩኤን እናያለን። ዩኤን has 6 ኦፊሻል ላንጉዌጅ እንግዲህ ዩኤን በውስጡ 6 ኦፊሻል ህጋዊ የሆኑ ቋንቋዎች አሉት። አረቢክ አረብኛ፣ ቻይኒዝ ቻይንኛ፣ እንግሊሽ እንግሊሽ ፍሬንች ኦር ፈረንሳይኛ፣ ራሽያን and ስፓኒሽ ናቸው። እንግዲህ 6 ቋንቋዎች በውስጡ አሉ። 5 of the official languages were chosen when the UN was founded. The language of the permanent members of the society council plus Spanish which was official language of the largest members of nations at the time. እንግዲህ አምስቱ በመጀመሪያ 6 አልነበሩም። 5 ኦፊሻል ላንጉዌጅ ዩኤን ልክ ሲመሰረት 5 ኦፊሻል ላንጉዌጅ ነበር የነበሩት። the language of permanent members of the security council ይሄ አንደኛ the language of የዛ permanent ሜምበሮቹ የሆኑት የሴኩሪቲ ካውንስሎቹ permanent ሜምበር እናያቸዋለን። ሴኩሪቲ ካውንስል ላይ ፐርማነንት ሜምበር የሚባሉት ሀገራቶች እነማን እንደሆኑ እናያለን። 5 ፐርማነንት ሜምበሮች ነበሩ። የነሱ 5ቱ ሀገራቶች ቋንቋ ነበር መጀመሪያ የነበረው። ነገር ግን ስፓኒሽ ተጨመረበት። ምክንያቱም ስፓኒሽ በአለማችን ላይ በጣም በሰፊ ሁኔታ እየተነገረ የነበረ ቋንቋ ስለነበር ማለት ነው። አረቢክ was added ስፓኒሽ ነበረ አራት ነበሩ ፐርማነንት ሜምበሮቹ። ከዛ ስፓኒሽ ደግሞ ዓለም ላይ እየተነገረ የነበረ ቋንቋ ስለነበረ እንደ አምስተኛ ጨመሩት። ግን በመጨረሻ ደግሞ በስድስተኛነት አረቢክን በ1973 ጨመሩበት ማለት ነው። ሴኩሪቲ ካውንስልስ የምንላቸው ፐርማነንት ሜምበርስ የምንላቸው ከስር እናያቸዋለን። the secretariat used 2 working languages English and French። ነገር ግን ሴክሬታሪያቶቹ የሚጠቀሙት ሁለት ለስራ የሚጠቀሙት ቋንቋዎች ሁለቱም ነው English and French ነው ማለት ነው። timeline of the history of the United States United Nations ሂስትሪ ወይም ታሪኩ እንዴት ነው የጀመረው መቼ ነው የተመሰረተው የሚለውን ታሪክ ስናይ August 1941 the USA President Franklin D. Roosevelt and the British Prime Minister Winston Churchill signed the Atlantic Charter። እንግዲህ በኦገስት 1941 የአሜሪካ
ፕሬዚዳንት የነበረው ፍራንክሊን ዲ ሩዝቬልት ና የፍሬንች የብሪቲሽ ፕራይም ሚኒስተር የነበረው ዊንስተን ቸርችል አንድ ላይ በመሆን አትላንቲክ ቻርተርን ተፈራረሙ የአትላንቲክ ቻርተርን ተፈራረሙ ከዛ on January 1 1942 26 countries signed the declarations by the United Nations which said forces the war army of the allied powers at this time the name United Nations was originally used እንግዲህ ምትምርቶቹን ለማያዝ ሞክሩ ፈተና ላይ ብዙ ጊዜ ይመጣሉ በጃንዋሪ 1 እንግዲህ በ1942 ደግሞ 26 የሚሆኑ ሀገራቶች ይሄንን እዚ ቻርተር ላይ ተፈራረሙ ማለት ነው ዲክሌሬሽን by the United Nations የሚለው ላይ ማለት ነው ሶ at this time በዚህ ጊዜ ነው United Nations የሚለውን ትክክለኛ ስያሜ ያገኘው ማለት ነው ይሄ ድርጅት October and December 1943 the idea for the United Nations found expressions in declaration signed at conference in Moscow and Tehran ከዛ ደግሞ በኦክቶበር ና በዲሴምበር 1943 ይሄ the idea of United Nations found ይሄ የአይዲያ የዩናይትድ ኔሽን ሐሳቡ በደንብ የሚያወራው ነገር ስለ ኤክስፕሬሽን ኢን ዲክላሬሽንስ ስለዚህ ሁሉ ስለ ዩናይትድ ኔሽን የሚያወራ ሐሳብ መጣ ሶ በዛ ላይ ሞስኮ ውስጥና ቴህራን ላይ ስብሰባ በማድረግ ስምምነት ተፈራረሙ ማለት ነው September 1944 በሴፕቴምበር 1944 US British Soviet Union and Chinese representatives Big Four met at Dumbarton Oaks in Washington in August and draft the charter ከዛም በሴፕቴምበር 1944 አሜሪካ እንግሊዝ ሶቪየት ዩኒየን ምንላት በዛን ጊዜ ራሺያ ነች ራሺያና ቻይና ሪፕሬዘንታቲቭ ተወካዮች አንድ ላይ በመሆን ቢግ ፎር እነዚህ ታላቁ አራት ሀገራቶች አንድ ላይ በመሆን ዋሽንግተን ላይ ዶምባርተን ኦክስ የሚባል ቦታ ላይ ኦገስት ላይ በመገናኘት ይሄን ቻርተሩን ወይም ይሄን ህገ መንግስቱን ድራፍት አደረጉት ማለት ነው አጸደቁት ማለት ነው ማጽደቅ ሳይሆን አረቀቁት ጻፉት ማለት ነው ሶ በጁን 26 1945 ከዛ ደግሞ በጁን 26 1945 50 nations represented in the San Francisco signed the charters of the United Nations እንግዲህ ከዛ ደግሞ በጁን 26 1945 ደግሞ 50 የሚሆኑ ሀገራት ተወካዮች የሀገራቶች ተወካዮች ሳን ፍራንሲስኮ ላይ charters of United Nations ወይም charters of United Nations ወይም United Nations ህገ መንግስትን አጸደቁት ማለት ነው ነገር ግን Poland was not represented at the conference but signed the charter bringing the total original signatories to 51 ስለዚህ ግን መጀመሪያ ላይ ፖላንድ አልነበረችም እዚህ የሳን ፍራንሲስኮ ቦታ ላይ ተወክላ ስብሰባው ላይ አልተገኘችም ነገር ግን ቻርተሩ ላይ ፈርማለች በመሆኑም ወደ 51 ያድጋል ማለት ነው ኦሪጂናል ሴናተሮቹ ወይም ሳይናተሮቹ እዚህ ቻርተር ላይ ተስማሙት ወደ 51 ሀገር ተጠቁ ማለት ነው so the United Nations have four main goals to maintain international peace and security to foster friendly relations among nations to collaborate in resolutions of international economic social cultural and humanitarian problems and the last one is to promote and respect for human rights and fundamental freedom and to protect the earth and its environment so United Nations አራት ዋና ጎል ነበርች ወይም ሊያሳካቸው ያቀዳቸው አራት እቅዶች ነበሩ አንደኛ to maintain international peace and security አንደኛው ምንድነው ዓለም አቀፍ ደህንነትና ሰላምን ማስፈን ሁለተኛ to foster friendly relationship among nations ሁለተኛው ደግሞ ምንድነው በሀገራቶች መካከል የሰላማዊ ግንኙነት ጓደኝነት እንዲመሰረት ለማፋጠን to collaborate in resolutions of international economic social cultural and humanitarian problems ሌላኛው ደግሞ እንዴት ነው ዓለም አቀፋዊ ኢኮኖሚ ማህበረሰባዊ እንደዚሁም ባህላዊ እንደዚሁም በሰብአዊነት ጉዳይ የተነሱ ችግሮችን በጋራ አንድ ላይ መፍታት እንዲሁም to promote respect for human rights and fundamental freedom እንደዚሁም የሰብአዊ መብቶች እንደዚሁም ፋንዳሜንታል ዋናው ነው ፍሪደሞች ወይም እነዚህ ነጻነቶች የተጠበቁ እንዲሆኑ እንዲከበሩ እንደዚሁም to protect earth and its environment እንደዚሁም ዓለምንና አካባቢውን መጠበቅ ነው ሶ እነዚህን አላማዎች አንግቦ ነበር ዩናይትድ ኔሽን የተነሳው ማለት ነው The essential principle underlying the purpose and the functions of organizations are the UN is based on sovereign equality of its members disputes are to settle through peaceful means members are to refrain from the threats or uses of force in violations of USA purpose. Each member must assist the organization in any enforcement action it takes under the charter and
non-interventions in the matters considered within the domestic authority of any state. ሌላኛው ደግሞ the essential principles underlying the purpose and the functions of organization ሌላኛው ደግሞ ሊሰመርበት የሚገባው ዋናው ፕሪንሲፕሎቹ ወይም የዩናይትድ ኔሽን ኦርጋናይዜሽንስ ጥቅሙ ሊሰመርበት የሚገባ ፕሪንሲፕል ወይም ህግ አለው ምንድነው the UN is based on sovereign equality of its members ሜምበሮቹ የዩኤን አባላት ሜምበሮቹ የራሳቸው ሉዓላዊነት ሉዓላዊ የሆነ እኩልነት አላቸው ሉዓላዊ የሆነ ሀገር ሆኖ ኢኳሊቲ አላቸው disputes are to be settled through peaceful means ሌላኛው ደግሞ ግጭቶች በሰላማዊ መንገድ ነው መፈታት ያለባቸው members are to refrain from the threats or uses of force in violations of the USA purpose ሌላኛው ደግሞ ሜምበርሶች አባላቶች ጠላቶች ሲመጣባቸው ወይም የሆነ ጠላት ሲመጣባቸው በዩኤን መሰረት ጉልበት እንዳይጠቀሙ force violation ኃይል እንዳይጠቀሙ each members must assist the organization in any enforcement action it takes under the charter each members እያንዳንዱ የዩኤን ኦርጋናይዜሽን ሜምበሮች ማንኛውም the organization in enforcement action is ማንኛውም በዩኤን መሰረት ምን በመኃይል የሚፈጸም ነገር አይኖርም በቻርተሩ መሰረት non intervention in matters and considered within the domestic authority of any states እና የትኛውም አይነት ራሷ ምችላ የምታስተዳድር ሀገር የትኛውም ሀገር አርጋ ሌላኛውም ሀገር የትኛውም ሀገር ጣልቃ ገብነት እንዳይኖር ነው የሚለው so the charter of UN the structure of UN ወይም የዩናይትድ ኔሽን መዋቅሩን ስንመለከተው ደግሞ the six main organs of UN ስድስት main ወይም ዋና አካላቶች አሉት UN the first one is the General Assembly the General Assembly is the meeting of representatives of all members nations General Assembly ምንለው የአባላቱ ሀገራቶች ተወካይ የሚገኙበት ነው የእያንዳንዱ ሀገር ተወካዮች ማለት ነው there is only one vote per nations እያንዳንዱ ሀገር አንድ only one vote per nation ለእያንዳንዱ ሀገር አንድ ምርጫ ነው የሚሰጠው it means once a year to discuss international problems ስብሰባ ነው እንግዲህ ሁሌም ቢሆን አመታዊ በአመት ውስጥ አንዴ ስብሰባ ይደረጋል ዩናይትድ ኔሽን ስብሰባ ይደረጋል considers the UN budget elect the members of security council ከዛ ምንድነው የሚደረገው አንደኛ የዩኤን በጀትን አንደኛ ዲስከስ የሚደረገው ኢንተርናሽናል ፕሮብለም ዓለም አቀፋዊ ችግሮችን ይመለከታሉ ከዛ ደግሞ ኮንሲደር ዘ ዩኤን በጀት የዩናይትድ ኔሽንን በጀት ይመለከታሉ ሌላኛው ደግሞ ኤሌክትስ ሜምበርስ ኦፍ ሴኩሪቲ ካውንስል አባላቶች ይመረጣሉ ለምንድነው ሴኩሪቲ ካውንስል አባላት ይመረጣሉ ስንል እዚህ ጋር እናያለን ቱ ላይ ሴኩሪቲ ካውንስል ሁለተኛው ላይ ደግሞ የምናገኘው ኦርጋንስ ኦፍ ዩኤን ሁለተኛው ላይ የምናገኘው ሴኩሪቲ ካውንስል ነው Security Council is charged with maintaining peace and security among countries. Security Council እንግዲህ የተቋቋመው ዓለም አቀፍ ላይ ሰላምና ደህንነትን ማስጠበቅ ነው ከሀገሮች እርስ በርስ በሀገሮች ላይ ማለት ነው እና it is the most powerful body of UN organizations እና በጣም ኃይል ያለውና ስልጣን ያለው ቦዲ ነው ከዩኤን ስትራክቸር ውስጥ ማለት ነው The decisions of the council are known as United Nations Security Council resolutions. እንግዲህ በሴኩሪቲ ካውንስል የሚወሰኑ ውሳኔዎች የሚባለው በሌላ ስሙ United Nations Security Council resolution ነው. The Security Council comprises 5 permanent member United States እንግዲህ ሴኩሪቲ ካውንስል በመጀመሪያ 5 የማይለወጡ ቋሚ የሆኑ ሀገር አባላት አሉ እነዚህም አሜሪካ እንዳይጣፍባችሁ ሁሌ ፈተና ላይ ይመጣል የሴኩሪቲ ካውንስል ፐርማነንት ሜምበርስ አካላት እነማን ናቸው ይባላል 5 ናቸው ዩናይትድ ኔሽን አሜሪካ ብሪቴን እንግሊዝ ፍራንስ ፈረንሳይ ራሺያ ኤንድ ቻይና ናቸው ሶ እነዚህ 5 ሀገራት ፐርማነንት ናቸው አይለወጡ ነገር ግን and then non permanent members ከዛ በኋላ ደግሞ 10 non permanent የሆኑ ወይም ቋሚ ያልሆኑ ቴምፖራሪ የሆኑ ማለት ነው 10 ሀገራቶች ደግሞ ሌሎች ይመረጣሉ በሴኩሪቲ ካውንስል ላይ ማለት ነው who are elected for 2 years by the General Assembly ቅድም ያወራ ነው የጀነራል አሴምብሊ ሌላኛው ስራው ምንድነው ብለናል ሴኩሪቲ ካውንስል ሜምበር ሰሌክት ማድረግ ነው ብለናል ኢሌክት ማድረግ ነው ብለናል ሶ በጀነራል አሴምብሊ የሚመረጡ ለሁለት በኤሌክትድ ፎር 2 years ለሁለት አመት ነው የሚያገለግሉ ሶ ለሁለት አመት የሚያገለግሉ non permanent ሜምበሮችን ይመርጣሉ the permanent members have the power to vote any of the decisions and prevent any actions the permanent ሜምበሮቹ ምን አይነት ፓወር አላቸው power to vote and የመምረጥ የትኛውም permanent members የትኛውም መምረጥ ይችላሉና any of the decisions and prevent any action ማንኛውም ውሳኔ ላይ መምረጥ ይችላሉ እንደዚሁም ያን ተግባር ደግሞ እንዳይፈጸም prevent ማድረግ መከልከልም ይችላሉ ማለት ነው ስለዚህ ቅድም አውርተናል the most powerful body of United Nation organization ከተባላችሁ security council ነው መልሱ የሚሆነው
ሶስተኛ ላይ የምናገኘው ደግሞ the secretariat ነው። The secretariat is headed by secretary general and consists of many employees። እንግዲህ secretariat የሚመራው በሴክሬታሪ ጀነራልስ በሚባለው የበላይ ሴክሬታሪ ጀነራል የሚባሉ አሉ። በስሩ ደግሞ ብዙ ተቀጣሪዎችን የያዘ ነው። The secretary general's duties includes helping resolve international disputes, administrating peacekeeping operations, organizing international conference, gathering information on the implementations of security councils, and consulting with members governing regarding with various international relations initiatives. So የሴክሬታሪ ጀነራል ዋና ስራው ምንድነው ስንል ዓለም አቀፋዊ ግጭቶችን መፍታት ሪዞልቭ ኢንተርናሽናል ዲስፒቶች ከዛ ደግሞ አድሚኒስትሬት ፒስ ኪፒንግ ኦርጋናይዜሽንስ ከዛ ደግሞ ፒስ ኪፒንግ ወይም የሰላም ጠባቂ ለሰላም መጠበቅ የተቋቋሙ ቦታዎችን አድሚኒስተር ማድረግ ማስተዳደር ኦርጋናይዚንግ ኢንተርናሽናል ኮንፈረንስ ከዛ ዓለም አቀፍ የሆኑ ስብሰባዎችን ኦርጋናይዝ ማድረግ ጋዘሪንግ ኢንፎርሜሽንስ ኦን ዘ ኢምፕሊሜንቴሽንስ ኦፍ ሴኩሪቲ ካውንስል ዲሲዥን ሌላኛው ደግሞ የሴኩሪቲ ካውንስል ላይ የወሰኑትን ውሳኔ ምን ላይ በመመስረት ነው የሚሉን የተለያዩ መረጃዎችን መሰብሰብ and consulting with members regarding various international relation initiatives ሌላኛው ደግሞ የሜምበር ሀገራቶችን ወይም ዩናይትድ ኔሽን ሜምበር ሀገራቶችን በዓለም አቀፍ ግንኙነታቸው ላይ ያለው ምክክር ማድረግ ነው። ሶ የሴክሬታሪያት ስራ ይሄ ነው። አራተኛ ላይ የምናገኛቸው ደግሞ ዓለም አቀፍ ላይ የነበሩ ጀነራል ሴክሬታሪያት የምንላቸው ዩኤን ላይ የነበሩ እነዚህ ሰዎች ስም ነው። እንግዲህ ፈተና ላይ ሜቢ ሊመጣ ይችላል ግን ብትይዟቸው ሊጠቅሙ ይችላል። የመጀመሪያው ለምሳሌ ከ1946 እስከ 52 የነበረው የሴክሬታሪያት ጀነራል ሴክሬታሪያት ስም ማን ነው ብትሉ ትራይጊቭ ሌ ኦፍ ኖርዌይ ነው ሜቢ ካመጡት የመጀመሪያው። ከዛ ደግሞ መጨረሻ ላይ መቼም አሁን ላይ ቲቪ የምታየው ከሆነ ዜና የምታዳምጡ ከሆነ የአንቶኒዮ ጉቴሬዝ ስም ብዙ ጊዜ ተሰሙታላችሁ። አንቶኒዮ ጉቴሬዝ ሲንስ ከ2017 ጀምሮ የነበረ ሰው ነው። ስቲል አለ አንቶኒዮ ጉቴሬዝ ኦፍ ፖርቹጋል። አሁን ላይ ያለው የጀነራል ሴክሬታሪያት ማን ነው ብትባሉ አንቶኒዮ ጉቴሬዝ ነው። አንቶኒዮ ጉቴሬዝን ስም ያዙ። አራተኛ ላይ የምናገኘው ደግሞ ሌላኛው ኦርጋንስ ኦፍ ዩናይትድ ኔሽን ደግሞ ትረስቲሺፕ ካውንስል ነው። ትረስቲሺፕ ካውንስል ሚንስ ትረስቲሺፕ ካውንስልስ ኤም አት helping countries under foreign rule to attain independence ይሄ ትረስቲሺፕ ካውንስል የምንለው ስራው ምንድነው ስንል እንዴት ነው በውጪ ኃይል ተይዘው ያሉ ሀገራቶችን ነፃ እንዲወጡ ማድረግ ነው። 11 such countries come under this system after the second world war እንግዲህ ከሰከንድ ወርልድ ዋር ከሁለተኛው ዓለም ጦርነት ቀጥሎ 11 የሚሆኑ ሀገራቶች በዚህ ሲስተም ካማንደር ሲስተም በዚህ ሲስተም ውስጥ ገብቷል ወይም በትረስቲሺፕ ካውንስል ውስጥ ወይም በነፃ እንዲወጡ ሆኗል ማለት ነው። ነፃ እንዲወጡ ሆኗል ከፎሬን ኃይል እና by 1994 በ1994 all trust territories had attained independence ከዛም በ1919 ግን ሁሉም all trust territories እነዚህ 11 የሚሆኑ ሀገራቶች ምን መሰላችሁ የሆኑ ትረስቲሺፕ ካውንስል ሚንስ ከፎሬን ሀገር ወጥተው ግን በትረስቲሺፕ ካውንስል ነበር የሚስተዳደሩት። ከዛም በኋላ ግን በ1994 ከትረስቲሺፕ ካውንስል ነፃ ወጡ ማለት ነው። እነዚህ ሀገራቶች ነፃ እየወጡ ራሳችንን በራሳችን እንችላለን እያሉ ነፃ እየወጡ ሀገር መሆን ጀመሩ። ግን the last to do was ፓላሉ የመጨረሻው ከትረስቲሺፕ ካውንስል የወጣቸው ሀገር ማንች ከተባላችሁ ፓላሉ ነው። ደግሞ አምሹርቱ ይመጣል ይሄ ጥያቄ ፓላሉ ነች። አምስተኛው ደግሞ ኢንተርናሽናል ኮርት ኦፍ ጀስቲስ ነው። አምስተኛው ላይ ደግሞ የምናገኘው ኢንተርናሽናል ኮርት ኦፍ ጀስቲስ the international court of justice is the principal judicial organ of UN እንግዲህ ኢንተርናሽናል ኮርት ኦፍ ጀስቲስ የምንለው እንግዲህ ፕሪንሲፓል በዚህ ይሄ በፍትሃዊ የፍትህ ጉዳይ ላይ የሚሰራ የዩኤን አባል ነው። The seat of the court is in Hague, Netherlands, and it is composed of 50 judges elected by General Assembly እንግዲህ ሲት ኦፍ ካውንስል የሲት ኦፍ ኮርት ዋናው የዚህ ፍርድ ቤት የሚገኘው ወይም ይሄ የዩናይትድ ኔሽን ፍርድ ቤት የሚገኘው ሄግ ውስጥ ነው። ዋናው ኔዘርላንድ ሄግ ውስጥ ነው የሚገኘው እና 15 የዳኛ አባላቶች በውስጥ ይገኛሉ። በጀነራል አሰምብሊ ነበር የተመረጡት ማለት ነው። the economic and the social council ስድስተኛና የመጨረሻው ደግሞ የሆነው ኦርጋንስ ኦፍ ዩናይትድ ኔሽን ኦርጋናይዜሽን ምንድነው? the economic and the social council ነው assists the general assembly in promoting international economic and social corporations and development የነዚህ ስራ ደግሞ ምንድነው ስንል ጀነራል አሰምብሊውን ወይም የጀነራል አሰምብሊው መጀመሪያ ያየነው አለ ጀነራል አሰምብሊ በዓለም አቀፋዊ በኢኮኖሚና በማህበረሰባዊ ጉዳይ የሚመጡ እድገቶችን ግንኙነቶችን ጉዳዮች ላይ
ጀነራል አሰምብሊውን ያለውን ነገር እንዲያውቅ ያደርጋል ለጀነራል አሰምብሊው እንዲያውቁ ያደርጋሉ ማለት ነው ሶ ስድስተኛው ይሄ ነው ማለት ነው ስድስተኛው ይሄ ነው ቀጣይ የምናየው ደግሞ ቶፒክ የሚያወራው 5.2 ላይ the rise of superpowers and the beginning of the cold war በዚህ ጊዜ የተነሱ የበላይ የምንላቸው ኃይሎች እነማን ናቸው እንደዚሁም beginning of the world the cold war ወይም ቀዝቃዛው ዓለም ጦርነት ጅማሩ ነው የምናየው so USA Soviet Russian relations during the World War II እንግዲህ በዩኤን እና በዩኤስ በአሜሪካና በሶቪየት ራሽያ መካከል የነበረው ግንኙነት እንዴት ነበር በሁለተኛው ዓለም ጦርነት የሚለውን ስናይ tensions between the Soviet Union and the Western powers increased from 1945 up to 1947 especially when Stalin's plan to consolidate Soviet's control of the Central and Eastern Europe became manifestly clear in Potsdam, Yalta and Tehran እንግዲህ በሶቪየትና በዌስተርን ፓወሮች ወይም በሶቪየትና በምዕራባዊ ኃይሎች መካከል የነበረው ቴንሽን ወይም ይሄ ቴንሽን ሚንስ ግጭት የለውም ግን እርስ በርስ የነበራቸው ግንኙነት ቴንሽኑ ወይም ይሄ መፋፋም ከ1945 እስከ 1947 እየጨመረ ነበር ስፔሻሊ when ስታሊን በተለይ ደግሞ ስታሊን ሴንትራልና ኢስተርን ዩሮፕን ኮንሲደሬት አንድ ማድረግ ሲጀምር በተለይ ደግሞ ፖስትዳምን ያልታንና ቴራንን አንድ ማድረግ ሲጀምር በቃ የዚህ ስታሊን ፕላን መታየት ሲጀምር በዌስተርኖችና በዩኖች መካከል ያለው ግንኙነት መካከላቸው ያለው ይሄ መፋፋም ቀጠለ ማለት ነው the western countries feared that the communist led by United ወይም Soviet Union were planning to take over Europe እንግዲህ ዌስተርኖቹ ወይም ምዕራባውያኖቹ በጣም እቺን ኮሚኒስትን ይፈሩት ነበር ምክንያቱም ሶቪየት ዩኒየን ወይም ራሽያ ሙሉ ለሙሉ አውሮፓን ለመቆጣጠር ነው አላማው ብሎ ስለሚፈሩ ማለት ነው the second world war resulted the emergence of two superpowers the USA or United Nations of America and the USSR Union of Soviet Socialist Republic እንግዲህ የሁለተኛው ዓለም ጦርነት ለሁለት ሀያል ሀገራቶች መፈጠር ምክንያት ሆኖ ነበር እሱም ማንና ማን ናቸው አሜሪካ United Nations of America እና USSR ወይም ራሽያ Union of Soviet Socialist Republic መፈጠር ምክንያት ሆነ ማለት ነው The United Nations state was sole superpower that possessed atomic weapons at that time after bombarding Hiroshima and Nagasaki in August 1945 እንግዲህ ዩናይትድ ኔሽን ብቸኛዋ አቶሚክ ቦምብ የነበራት ብቸኛው ሀገር ነበረች ሂሮሺማና ናጋሳኪ ላይ በ1945 ቦምብ ጥቃት ካደረሰች በኋላ ማለት ነው ብቸኛው ሀገር ነበረች the American economy was strong and healthy የአሜሪካ ኢኮኖሚ ደግሞ በጣም ጠንካራና ጤናማ ነበረ እና the United Nations strengthened its military and political influence in Europe and the Asia Pacific region and consolidated its status as a leading world power እንግዲህ ዩናይትድ ስቴትስ strengthens military ዩናይትድ ስቴትስ ያላትን ሚሊታሪ ወይ በዚህ በጦር ኃይል ያላትን እንደዚሁም ፖለቲካል ኢንፍሉዌንስ እንደዚሁም የፖለቲካዊ ተጽዕኖ ፈጣሪነት አውሮፓ ውስጥ ያላትን ማጠንከር ጀመረች አጥንከራለች እናም ደግሞ the Asia Pacific region considering its status at leading world power ከዛ ደግሞ Asia Pacific region አካባቢ ያለውን ሁሉ በመውሰድ ማለት ነው ራሱን በደንብ በሚሊታሪና በፖለቲካ ራሱ በፖለቲካ ራሱ በጣም አጥንከራለች ማለት ነው The Soviet Union economy was seriously affected by the war የሶቪየት ዩኒየን ደግሞ በተቃራኒው የራሽያን ደግሞ ኢኮኖሚ ስንመለከት በጦርነቱ በጣም ተጎድቷል The Soviet Union suffered a huge loss including 20 million days and heavy damage to industry and agriculture during World War II እንግዲህ ሶቪየት ደግሞ ራሽያን ደግሞ ስንመለከታት ራሽያ በጣም በጦርነቱ ተጎድታ ነበርና huge lose በጣም ብዙ ጉዳቶች ደርሰውባት ነበር including በዚህ ላይ ደግሞ 20 ሚሊዮን የሚሆን በጦርነቱ 20 ሚሊዮን የሚሆን ሞት አስተናግዳ ነበር እንግዲህ ራሽያ በብዙ ጦርነቶች not only in this World War II ላይ ብቻ አይደለም ራሽያ በጣም ብዙ ሞት የምታስተናግደው በጣም ብዙ ሂስትሪ ላይ በመናያቸው ታሪኮች ላይ በጣም የራሽያ ህዝብ አልቋል ኦሬዲ ማለት ብዙ ናቸው ግን በጣም ይሞትባቸዋልና በዚህ ጦርነት ብቻ 20 ሚሊዮን ሞት አስተናግደው ነበር ከዛም በላይ ደግሞ የተለያዩ ኢንዱስትሪዎቻቸውና አግሪካልቸራቸው ወይም ግብርናቸው ሁላ ምን ሆነባቸዋል during the World War II በቃ ዳሜጅ ሆኗል
እንትን ብሏል ተጎርቶ ነበር ማለት ነው ሶ Joseph Stalin wanted to protect the USSR from further attack by establishing satellite nations that were sympathetic and allies to communism all along its western border ከዛ ስታሊን USSRን ወይም ራሻን መጠበቅ ይፈልግ ነበር from further attack ሌላ ጥቃት እንዳይደርስባቸው ማለት ነው ምን በማድረግ satellite nations establishing satellite nation የሚባል ገነባ that were sympathetic and allies to communist along its western border እነዚህ እንግዲህ satellite nation ብሎ የመሰረታቸው ኮሚኒስትን የሚደግፉ ናቸው በዚህ በዌስተርን ቦርደር ወይም በዌስተርን ድንበር አካባቢ የሚገኙ ማለት ነው In the 1944 and 45 the Soviet Red Army liberated and occupied Poland, Romania, Bulgaria and Hungary በ1944 እና 45 ሶቪየት ሬድ አርሚ ወይም የሶቪየት ቀይ አርሚ ወይም ጦር ኃይል የምንላቸው liberated and occupied Poland ምን አደረጉ ፖላንድን ሩሜኒያን ቡልጋሪያን እና ሃንጋሪን በራሳቸው ስር ከተቱ ማለት ነው The Soviet established a communist regime in these countries በእነዚህም ሀገራቶች ላይ በኮሚኒስት ኃይል እንዲመሩ ማድረግ ጀመረ ማለት ነው In these Eastern European countries በእነዚህ ምስራቃዊ የአውሮፓ ሀገራቶች ውስጥ the Allies desired free elections ነገር ግን አላይሶቹ እነዛኞቹ ደግሞ ምንድን ነበር የሚፈልጉት ነፃ የሆነ ምርጫ ነበር የሚፈልጉት However around 1948 the Soviet Union was able to crush the opposing groups and completely subjugate East European countries to communist parties ነገር ግን ምን አደረገ በ1948 ሶቪየት ነገር ግን እነዚህ የኮሚኒስት ይቃወሙ የነበሩ ኃይሎችን ሙሉ ለሙሉ ክራሽ አረጋቸው ደመሰሳቸው ከዛም በኋላ ሙሉ ለሙሉ በቃ የኢስት አውሮፓ ሀገራቶች በኮሚኒስት ፓርቲ እንዲበሩ ማድረግ ጀመረ The country of Eastern Europe was known as the European People's Democrats or Soviet satellite states or the formations of Soviets so ኢስተርን አውሮፓ ውስጥ ወይም ምስራቃዊ የአውሮፓ ክፍል የሚገኙ ህዝቦች ሀገራቶች ምን ተብሎ ነበር የሚጠሩት European People's Democrats ይባላሉ ወይም ደግሞ Soviet satellite states ይባላሉ ወይም በሌላ ስማቸው ደግሞ formations of Soviets ይባላሉ ማለት ነው They were under heavy political, economic and military influence and control of the Soviet Russia እና እነዚህ Eastern European countries በሶቪየት ኃይል በራሺያ ማለት ነው በጣም በኃይለኛው በፖለቲካ በኢኮኖሚ በሚሊተሪ ጫና ውስጥ ነበሩ ማለት ነው The political, military and ideological barriers elected by the Soviet Union after the World War II to seal off itself and its satellite states from open contact with the Western and non-communist was known as Iron Curtain. Political, military ideology barriers erected by the Soviet Union after the World War II to seal off itself and its satellite states from open contact with the West and non-communist areas which is known as Iron Curtain. ምንድነው ሶቪየት ዩኒየን ያደረገው ከሁለተኛው ዓለም ጦርነት በኋላ ምን አደረጉ ይሄ በፖለቲካ በጦርም በአይዲዮሎጂ በአስተሳሰብም ከዌስተርኖች ጋር እንደዚህ ነን ኮሚኒስት ከሆኑ ሀገራቶች ጋር እንዳይገናኙ አደረገ ይሄንን ያደረገበት ሁኔታ ምን ይባላል Iron Curtain ይባላል እናም the term was coined by the Winston Churchill in the 1946 during his speech in Fulton, Missouri. እናም ይሄንን አይረን ከርተን የሚለውን ራሱ ስያሜ የሰጠው የዌስተርን ቸርችል የብሪቴን ጠቅላይ ሚኒስትር የነበረው ዌስተርን ቸርችል በ1946 his speech Fulton ወይ ሚሶሪ ላይ ባደረገው ንግግር ነበር It was an imaginary political boundary dividing Europe into two separate areas from the end of World War in the 1945 until the end of the Cold War in the 1991. Now, it was an imaginary political boundary. Unimaginary ማለት imaginary political boundary ነበር imaginary ነው የተሰመረ አይደለም ትክክለኛ አይደለም በሐሳብ የተሰመረ በአውሮፓ መካከል በአውሮፓና በዚህ አሁን ባወራነው በዩኤን ሶቪየት መካከል የተሰመረ ትልቅ እንት ነበር ባውንደሪ ወይም ትልቅ ድንበር ነበር እስከ ከሁለተኛው ዓለም ጦርነት ከ1945 ጀምሮ የኮልድ ዋር ቀዝቃዛው ዓለም ጦርነት እስከሚያበቃ እስከ 1991 ድረስ የነበረ ማለት ነው It seems clear after the war that Soviets were still committed to expand communism all over the world እና
it seems clear after the war of Soviets were still committed to expand እና ከጦርነቱ በኋላ ራሱ after the war ከጦርነቱ በኋላ ራሱ ሶቪየቶች በቃ ጠንክረው ኮሙኒዝምን ለማስፋፋት ዓለም ላይ ለማስፋፋት እንደተነሱ ግልጽ ነበር ጠንክረው ለማስፋፋት እንደ የሞከሩ እንደሆነ ግልጽ ነበር ሶ yes እዚህ ጋር ይሄላችሁ watching the following ደግሞ እዚህ ላይ ይሄንን ዌብሳይት ዩቲዩብ ላይ ወስዳችሁ በመጻፍ ወይም ከዚህ ላይ ኮፒ ፔስት በማድረግ ዩቲዩብ ላይ ስለ ኮልድ ዋር ስለ ሶቪየት ዩኒየን ስለዚህ ስለ ኮልድ ዋር ስለ ቀዝቃዛው ጦርነት በደንብ የሚያወራ እንትን ነው ዌብሳይት ነው ሶ ይሄንን ዌብሳይት እዛው እንትን ላይ ዩቲዩብ ላይ ሰርች አድርጋችሁ ማግኘት ትችላላችሁ በጣም ስለ ቀዝቃዛው ዓለም ጦርነት በጣም ብዙ የሚያወሩ ቪዲዮዎች አሉ በተመለከታችሁ ሞር ከዚህ በለጠ ያገዟቸውና ሞር በደንብ ግልጽ በሆነ መልኩ ማለትም ኢሜጅ እየፈጠረ የሚያሳይ ስለሆነ ቪዲዮ ዩቲዩብ ላይ በደንብ ተመልከቱ ባይዘው ሂስትሪ ዩቲዩብ መልከት በጣም ጥሩ ነው ሶ ያ ነው እና the cold war characteristics ወይም የቀዝቃዛው ዓለም ጦርነት ምን አይነት ጦርነቱ ምን አይነት ባህሪ ነበረው ስንል the cold war was the continuing states of political conflict military tension proxy wars and economic competitions primarily between Soviet Union and its allies on the other hand the USA and its western allies on the other hand and after the World War II እንግዲህ ቀዝቃዛው ዓለም ጦርነት ምን አይነት ባህሪ አለው ስንል ከሁለተኛው ዓለም ጦርነት በኋላ cold war was a continuing state of political conflict ነበር ወይም የፖለቲካዊ ግጭት ነበር military tension ይሄ በጦር ኃይሎች መካከል የነበረ tension አንዱ የበላይ ነኝ ማን ነው ትልቁ ማን ነው ትንሹ የሚለው tension ነበር proxy war ይሄ ምንድነው የማይታይ ግን ግልጽ ያልሆነ ጦርነት ይኸውላችሁ ሚሊታሪሊ ጦርነት አልነበረም ይሄ የአንደኛው ዓለም ጦርነት በቃ ይሄ ምንድነው የውክልና ጦርነት ነው የውክልና ጦርነት the economic competition primarily between the Soviet Union and its allies አንደኛ በሶቪየት ዩኒየን እና እነዚህ በዌስተርኖች መካከል የነበረ ኢኮኖሚክ ኮምፒቲሽን ወይም ውድድር onzaዛራንት በሌላ በኩል ደግሞ USA and western allies onza ሌላኛው ደግሞ USA አሜሪካና ምዕራባውያኖች መካከል የነበረ ሌላኛው ኮምፒቲሽን ወይም ይሄ ውድድር ነበር ከሁለተኛው ዓለም ጦርነት በኋላ so it was called the cold war because there was a large scale war directly between called the cold world war because there was a large scale war directly between two nations ስለዚህ cold war ወይም ቀዝቃዛ ዓለም ጦርነት የተባለው በጣም ሰፊ ሆነ በሁለት ሀገሮች በሁለት ኔሽኖች መካከል የሚደረግ ጦርነት ስለነበር ማለት ነው as they were significantly stronger than any other country there are two countries that generally referred to superpowers እንግዲህ ከምንም ሀገራቶች የበለጠ ኃይል የነበራቸው ሁለት ሀገራቶች ነበሩ ሶ እነዚህ ሁለቱ ሀገራቶች ሱፐር ፓወርስ በመባል የሚባል ስያሜ ሁሉ ተሰጥቷቸዋል the term cold war became popular or got wider currency in April 1947 when journalist Walter Lippmann published a book on USA Soviet tensions entitled The Cold War so ይሄ the term cold war ወይም ቀዝቃዛው ዓለም ጦርነት የሚለው ታዋቂ ሆኖ ወይም እንዴት ሰፊ ሆኖ የታወቀው ከ1947 ጀምሮ ነው 1947 ላይ ጆርናሊስት ይሄ ጋዜጠኛው ዋልተር ሊፓማን የሚባል ሰውዬ USA and Soviet tension የሚል በዩኤስ እና በሶቪየት መካከል ቴንሽን የነበረ ቴንሽኑን ኮልድ ዋር በሚል መጽሐፍ ስላሳተመ ነው እና there are different interpretations about the causes of the cold war የተለያዩ መላምቶች አሉ ለቀዝቃዛው ዓለም ጦርነት ምክንያት ሲሆኑት የሚለው ማለት ነው western writers blamed Russia እንግዲህ ምዕራባዊ ጸሐፊዎች ራሽያኖች ጥፋተኛው ይላሉ they said Stalin was trying to build a Soviet empire ምን ይላሉ ስታሊን ወይም የራሽያ ጠቅላይ ሚኒስትር የነበረው ስታሊን ትልቅ የሆነ ዓለም ላይ ትልቅ የሆነ ሶቪየት ኤምፓየር መገንባት ይፈልጋል ይላሉ other historians blamed America particularly President Truman as the causes of the Cold War ሌሎች ታሪክ ጸሐፍቶች ደግሞ ምን ይላሉ አሜሪካን ይወቅሳሉ ፕሬዚዳንት ቱርማንን አሜሪካን በተለይ ደግሞ ፕሬዚዳንት ቱርማን ለቀዝቃዛው ጦርነት መነሻ ምክንያት ነው ይላሉ recently most historians argued that the misunderstanding between USA and Russia leaders was responsible for the beginning of Cold War አሁን ላይ ያሉ ጸሐፍቶች ግን ሲናገሩ በዩኤስኤ እና በራሽያ መሪዎች መካከል የነበረው አለመግባባት ነው ለቀዝቃዛው ዓለም ጦርነት ምክንያት የሆነው ይላሉ so
the fundamental difference between USA and the Soviet Union ምንድነው በአሜሪካና በሶቪየት ዩኒየን ወይም በራሺያ መካከል ያለው ዋና ልዩነት ስንል አንደኛ አይዲዮሎጂያቸው ወይም አስተሳሰባቸው ወይም የሚከተሉት አይዲዮሎጂ አንደኛ ዩኤስኤ የምትከተለው ካፒታሊዝም እና ዌስተርን ዴሞክራሲ ነው በተቃራኒው ደግሞ ሶቪየት ምንድነው የምትከተለው ኮሙኒዝም እና ማርክሲዝም ሌኒኒዝም ነው የምትከተለው ገቨርነንሳቸው አስተዳደራቸው ደግሞ እንዴት ነበር ስንል ዩኤስኤ መልቲ ፓርቲ ሲስተም ትጠቀማለች ወይም ብዙ ፓርቲዎችን ትጠቀማለች ብዙ ፓርቲዎችን ሶቪየት ዩኒየን ደግሞ ሞኖ ፓርቲ ሩል ወይም አንድ ፓርቲ አስተዳደር ነው የምትጠቀመው ከዛ ደግሞ ፕሮፐርቲ ኦነርሺፕ ወይም ይሄ የንብረት ባለቤትነትን ስንመለከት ዩኤስኤ አሜሪካ ፕራይቬት ኦነርሺፕን ወይም ሁሉም ሰው የራሱ አሁን የሚያደርገው ሁሉም ሰው ባለቤት መሆን ይችላል ንብረት ባለቤት መሆን ይችላል ለምትለው ሶቪየት ዩኒየን ግን ፐብሊክ ኦር ስቴት ኦነርሺፕ ነው ፐብሊክ ኦር ስቴት የመንግስት ነው ሁሉም ነገር መንግስት ነው ባለቤት ነው የምትለው ኢኮኖሚክ ሲስተማቸውን ስንመለከት የሚከተሉት ዩኤስኤ ፍሪ ማርኬት ኢኮኖሚ ነው በቃ ማንኛውም ነጋዴ የራሱ የሆነ ዋጋ ተመኖ መሸጥ ይችላል ነገር ግን ሶቪየት ዩኒየን ደግሞ የምትከተለው ኮማንድ ኢኮኖሚ ነው መንግስት ያወጣውን ተመን ተከትሎ ነው ማንኛውም ነጋዴ መነገድ የሚችለው ሶ ይሄ ሜን ዲፈረንስ ነው በሁለቱ ሀገራቶች መካከል ያለው ልዩነት ነው ሶ እንደምታዩት በጣም ልዩነት አላቸው ሶ both the USA and USSR used various methods to achieve their goals during the Cold Wars and the most important strategies of Cold Wars includes እንግዲህ ሁለቱም አሜሪካ ራሽያ ሞር USSR ይሄንን ኮልድ ዋር ፔሪድን ወይም እዚህ የኮልድ ዋር የቀዝቃዛው ዓለም ጦርነት ላይ ያላቸውን ጎል ወይም ዋና ፕላናቸውን ለማሳካት የተለያዩ ሜቶዶችን ወይም የተለያዩ ዘዴዎችን ሲጠቀሙ ነበር ከነዚህም ዘዴዎች ውስጥ የመጀመሪያው አርም ሬስ ነው the arm race from 1941 onward both sides have been engaged in continuous nuclear and conventional arm competition arm race ምንለው ሁለቱም በዚህ በአርም ወይም በመሳሪያ ፉክክር ይዘው ነበር ሁለቱም ከ1945 ጀምሮ በተደጋጋሚ ኒውክሊየር እና የተለያዩ መሳሪያዎችን ማምረት ላይ ነበሩ ፉክክር ላይ ነበሩ አንዱን ይበልጣል ሌላኛው ስፖኔጅ ነው ስፖኔጅ collecting intelligence and information through spies and secret agent ስፖኔጅ የምንለው ደግሞ ሁለቱም የተለያዩ ሰላዮችና ድብቅ ኤጀንቶችን በማዘጋጀት የተለያዩ መረጃዎችን ይሰበስቡ ነበር ሰላይ ይቀጥሩ ነበር ማለት ነው ሁለተኛው ደግሞ ፕሮፓጋንዳ ነው ፕሮፓጋንዳ እንግዲህ ኢንፎርሜሽንስ ኤንድ አይዲያስ ኦር ሪሞርስ ዲሲሚኔትድ ቱ ኢንፍሉዌንስ አዘርስ ፕሮፓጋንዳ እንግዲህ ውሸተኛ ወይም ሐሰተኛ መረጃዎችን ሐሳቦችን ወሬዎችን በመያዝ የተለያዩ ሰዎች ኢንፍሉዌንስ ወይም ጫና ሲፈጥሩ ነበር ሶ አራተኛው ደግሞ ሚሊታሪ አሊያንስ ነው the developments of opposing military alliance such as NATO for the United Nations and Western Europe and Warsaw Pact of the Soviet Union and its satellite states እንግዲህ ሚሊታሪ አሊያንስ የምንለው ደግሞ እርስ በርስ በሚሊታሪ ወይም በጦር ኃይል ምንድነው በጦር ኃይል አንድ ላይ አላይድ ማድረግ ወይም ስምምነት መፍጠር ለምሳሌ the opposing military alliance ለሁለቱም ራሳቸው ያዘጋጁት ሚሊታሪ አሊያንስ ፈጥረው ነበር ለምሳሌ ኔቶ በዩናይትድ ስቴትስ እንግዲህ ዩናይትድ ስቴትስ በዌስተርን ዩሮፕ ትደገፍ ነበር ሶ ዌስተርን የምዕራብ አውሮፓና አሜሪካ አንድ ላይ በመሆን ኔቶን አቋቁመው በኔቶ ይረዳሉ ከዛ ደግሞ ዋርሳው ፓክት የሚለው ላይ ደግሞ በማቋቋም ራሺያና የራሷ ሳተላይት ስቴትስ በራሷ ስለ ከተታቸው ሳተላይት ስቴቶች አንድ ላይ በመሆን ሁለቱም ሚሊታሪ አሊያንስ ፈጥሯል ማለት ነው ኔቶና ዋርሳው ፓክት ማለት ነው አንድ ላይ በመሆን ኤድ ፕሮግራምስ ሁለቱም ያዘጋጁት ደግሞ ኤድ ፕሮግራም ነበረ ወይም የእርዳታ ፕሮግራሞች both sides resolved to expand their influence by providing aid to underdeveloped nations in particular ሁለቱም ተለያይተው እንግዲህ ምን ያደርጋሉ ለደሃ ሀገራቶች ገና ባላደጉ ሀገራቶች ሁለቱም እርዳታ ይሰጡ ነበር በዚህ የሚፎካከሩ ነበር ሌላኛው ደግሞ ፕሮክሲ ዋርስ ነው armed conflicts between states or groups that represented the interests of superpowers ፕሮክሲ ዋር ደግሞ ምንለው ምንድነው armed conflicts ወይም ይሄ ትክክለኛ ይሄ armed የሆነ ጦርነት ለሁለቱም ሀገራቶች ራሳቸው አይደለም በወክልና ጦርነቱን ሲያደርጉ የነበረው ማለት ነው ለሱፐር ፓወሮቹ ማለት ነው ሶ እነዚህ ሁሉ ነገሮች ካራክተሪስቲክሶቹ ነበሩ ማለት ነው ሶ የዚህኛው ከዛ ቀጣይ ደግሞ የምናገኘው ትሩማን ዶክትሪን ነበር የትሩማን ዶክትሪን ምንድነው የትሩማን ዶክትሪን ማለት ምንድነው ስንል early in 1947 the USA emerged as the western leaders in the face of Soviet expansions እንግዲህ በ1947 USA emerged as the western leaders
ዌስትስ ሊደርስ ኢን ዘ ፌስ ኦፍ ሶቪየት ኤክስፓንሽን እንግዲህ በ1947 ዩኤስኤ ምን ሆነች የዌስቶች ወይም ምዕራባውያኖች እንደ ዌስትስ በሶቪየት በጣም የተስፋፋች ስለነበር ያዛኔ እንደ ምዕራብ መሪ ሆና ወጣች ማለት ነው አሜሪካ when the British government indicated that it would no longer be able to protect the eastern Mediterranean region ምክንያቱም የብሪቲሽ መንግስት ወይም የብሪቴን መንግስት ከዚህ በኋላ የኢስተርን ሜዲትራኒያን አካባቢ ያሉ ኢስተርን ማለት ምስራቃዊ የሜዲትራኒያን አካባቢ የሚገኙ ሀገራቶችን no longer ከዛ በኋላ መጠበቅ እንደማይችል ተናገረ ከዛ western nations were concentrated that Greeks, Turkey and the Middle East with its vast oil reserves might fall to communism በዚህ ጊዜ ይሄ western nations were concentrated ሌላኛው ደግሞ ምዕራባዊ ኔሽኖቹ ደግሞ እነዚህ እነ ግሪስ ቱርኪ ሚድል ኢስት ምንድነው ሩቅ ምስራቅ ምናምን ብዙ ኦይል ዘይት እንግዲህ ያላቸው ናቸው መናቃቸውና ወደ ኮሙኒዝም ሊወርቁ የሚችሉበት እድል ነበረ ማለት ነው so the United Nations decided to act it issued what became known as Truman Doctrine in March 1947 እንግዲህ በዚህ ጊዜ ዩናይትድ ኔሽንስ ወደ እንቅስቃሴ ገባች በዚህ ጊዜ ነበር ቱርማን ዶክትሪን የሚለው በ1947 ማርች ላይ ተመሰረተው ማለት ነው the United States was resolved to stop communism spread እንግዲህ ምንድነው በቃ ዋናው ዩናይትድ ኔሽን ሀሳብ ኮሙኒዝም እንዳይስፋፋ ለማድረግ ነው for this purpose ለዚህም ስትል Turman says that United States utilized its money, supplies and technological knowledge to assist countries threatened by communism ምንድነው ያረጋው ቱርማን ምን ብሎ ተናገረ ዩናይትድ ኔሽን ለዚህ በኮሙኒዝም ስር ሊገቡ የሚችሉ ሀገራቶች ስር ያሉትን በመኒ በገንዘብም ሆነ በአቅርቦት በቴክኖሎጂ እውቀት ለመርዳት ተናገረች ማለት ነው ቱርማን requested 400 million in funding and other supplies for Congress to assist in the defense of Greece, Turkey against communism attack. ስለዚህ ቱርማን ለኮንግረስ ምን አቀረበ 400 ሚሊዮን ዶላር የሚሆን ገንዘብ እነዚህ በኮሙኒስት ስር ሊወድቁ የሚችሉ ሀገራቶች እነ ግሪስ እነ ቱርክን ለመርዳት አቅርቦ ገንዘብ ፈንድ እንዲደረግ ጥያቄ አቀረበ ማለት ነው In the 1949 the Greek government suppressed the communist movement with American financial and technical assistance በመሆኑ እንግዲህ በ1949 የግሪክ መንግስት በአሜሪካ እየተረዳ ኮሙኒስቶችን አሸነፋቸው ማለት እንዳይወስዷቸው አደረጉ ማለት ነው Following that ያንን ተከትሎ United States adopted a new strategy known as containment to stop or to slow the expansion of communism በዚህ የተነሳ ይሄንን ተከትሎ ዩናይትድ ስቴትስ አዲስ የሆነ ስትራቴጂ ወሰደች ማለት ነው እሱ ምን ይባላል containment to stop or slow the expansion of communism ኮሙኒዝምን እንቅስቃሴ የሚያስቆም ወይም የሚያቀዘቅዝ እንቅስቃሴው የሚያቀዘቅዝ ነበር ማለት ነው ጆርጅ ኬነን was the originator of the containment doctrine so ጆርጅ ኬነን ይሄንን containment doctrine የሚለውን ዋናውን ያመጣው ማለት ነው ሌላኛው ደግሞ ማርሻል ፕላን ነው ማርሻል ፕላን ዩሮፕ was devastated by the years of conflict during the World War II እንግዲህ በሁለተኛው ዓለም ጦርነት ላይ ያው አውሮፓ እንግዲህ በጣም በጦርነቱ ብዙ ነገር ተጎድታለች millions people have been killed or wounded በጣም በሚሊዮን የሚቆጠሩ ህዝቦች ቆስለዋልም ሞተዋልም industrial and residential centers were ruined የተለያዩ ኢንዱስትሪዎች ወይም ፋብሪካዎችና መኖሪያ ቤቶች ወድመዋል Much of Europe was on the brink of famine as agricultural production has been distributed by war እና በጣም ብዙ የአውሮፓ ክፍል በረሃብ ስጋት ላይ ነበር ምክንያቱም ብዙ የአግሪካልቸራል ምርታቸው በጦርነቱ ተበጥብጧል Transportation and infrastructure was in disasters ሌላኛው ደግሞ ትራንስፖርቴሽን እና መሰረተ ልማቶችም እንደዚሁ ወዳድመዋል እናም in the 1947 the United States Secretary of State George Marshall announced a new policy known as a new policy that came to known as the European Recovery Program often called the Marshall Plan እንግዲህ ዩናይትድ ስቴትስ ሴክሬታሪ የነበረው ጆርጅ ማርሻል አዲስ ፖሊሲ ያመጣ ይህ ፖሊሲ ዩሮፒያን ሪከቨሪ ፕሮግራም ወይም ዩሮፒያን እንደ አዲስ ሪከቨር እንድታገግም ማድረግ ወይም ደግሞ ማርሻል ፕላን ይባል ነበር so the USA raised 17 billion dollar in the economy and technical assistance of 16 European countries so
ምን አረገ አሜሪካ 17 ቢሊዮን የሚሆኑ የ17 ቢሊዮን የሚሆን ዶላር አሰባሰበች ለምን 16 የሚሆኑ የዩሮፒያን ሀገራቶችን በኢኮኖሚ ሆነ ቴክኒካል አሲስት ለመርዳት ማለት ነው ሶ የማርሻል ፕላን እቅዱ ምን ነበር ስንል አንደኛ እቅዱ ምንድነው አንደኛ ዋናው እቅድ ምንድነው ስንል አንደኛ to stop the spread of communism ወይም ራሽያን መስፋፋቷን እንድታቆም ነበር ሁለተኛው ደግሞ help በቃ ዋናው ሜን ፖለቲካል ሞቲቭ በዛን ጊዜ ዩኤስኤ ዋናው የፖለቲካል ሐሳብ ምን ነበር ስፕሪድ ኮሚዩኒዝም እንዳይስፋፋ ማድረግ ነበር ሁለተኛው ደግሞ help economics of ዩሮፕ ሪከቨሪ ሌላኛው ደግሞ የአውሮፓዎች የወደቀውን ኢኮኖሚ ሪከቨር ማድረግ ወይም እንዲነሳሳ እንዲያገግም ማድረግ እና provide a market for American goods እንደዚሁም ለአሜሪካ ጉዶች ወይም ለአሜሪካ ምርቶች የሚሆን ገበያ መፈለግ ነው ማለት ነው ሶ ዋና የማርሻል ፕላን እቅዶች እነዚህ ነበሩ ማለት ነው ሶ የዛሬው ቪዲዮአችን በዚህ ያልቋል ሶ የማርሻል ፕላንን በዚህ ዌብሳይት ላይ በመግባት ማየት ትችላላችሁ የማርሻል እቅድን ማለት ነው